سلام ተመልካቾቻችን እንደምን አላችሁ እንግዲህ እንደተመለከታችሁት ዛሬ የስነ ምግብ ባለሙያ ከሆነች እንግዳ ጋር ነኝ ያለሁት እስቲ እንግዳ ራስሽን አስተዋውቂ እሺ አመሰግናለሁ ሀያት አራጋው እባላለሁ በባህር ዳር ዩኒቨርሲቲ በሂውማን ኒውትሪሽን ወይም በስነ ምግብ ትምህርት ክፍል መምህርት ነኝ እና ባህር ዳር መሰረተ ክርስቶስ ቸርች ደግሞ አባል ነኝ እሺ ጌታን እስቲ እንዴት እንዳገኘሽ ንገሪ ጌታን ያገኘው ትንሽ ቆይቷል ያገኘሁት ራሴ አንብቤ ነው መጽሐፍ ቅዱስ አንብቤ ነው ልጅ ነበርኩኝ በጣምና የሰፈርና የትምህርት ቤት ጓደኛ ያለች ፕሮቴስታንት ነች እና ትምህርት ቤት የልጆች መጽሐፍ ቅዱስ ይዛት መጣ ነበር ያንን መጽሐፍ ቅዱስ አባቴ በጣም መጽሐፍ እንዳነብ ይገፋፋኝ ነበርና ያን መጽሐፍ ቅዱስ አነበብኩት ሳነበው ከሌሎቹ መጽሐፎች በጣም የተለየ ነገር አለው ማለት እውነት እንደሆነ ያወቅኩ ነው ሌሎቹ ተረት መጽሐፎች ናቸውና ያኔ በጣም ውስጤ አላቅም እንግዲህ ያው እግዚአብሔር ሲጠራ ነው በጣም ከፍተኛ ጉጉት ነበርን የማወቅ ማለት ነው ከዛ ግን ምንም ማረግ አልችልም በጣም ልጅ ነበርን እንዳጋጣሚ ከቤተሰባችን የሙስሊም ባክግራውንድ ነው ያለው አንዳንድ አክስቶቼ እና እናቴን ጨምሮ ክርስቲያን ሆኑ ቢሆንም ግን ከነሱ ጋር የማደግ እድል አላጋጠመኝም ከአባቴ ጋር ነበርኩኝ አባቴ ሙስሊም ነበር ከዛ እንዳጋጣሚ ሆኖ ሃይ ስኩል በመገባበት ጊዜ ያው በራሴ ነገሮችን መወሰን ጀመርኩኝ ወደ ቤተ ክርስቲያን ሄድኩኝ ከጓደኞቼ ጋር ነው ከዛ ተጠመኩኝ ግቢ ስገባ ደግሞ የታይም የጊዜ ፍሪደም አገኘሁኝ ማገልገልም ጀመርኩ በደንብ መጽሐፍ ቅዱስ ማወቅ ጀመርኩ ማለት ነው ጌታን ያውቁት እንደዚህ አይነት ነገር ዋው በጣም ደስ የሚል ነገር ነው የነገርሽኝ እስቲ አገልግሎት ላንቺ ምን እንደሆነ ደግሞ ንገሪ አገልግሎት ማለት መኖር ነው እግዚአብሔር ለጠራን ጥሪ በእኛ ውስጥ ላስቀመጠው ነገር መኖር ማለት ነው አገልግሎት ያው እኛ ሰው በዚህ ምድር ላይ መጥቶ ምንም ሳያረግ ለራሱ ብቻ ኖሮ ካለፈ ምንም ትርጉም የለውም ግን ለሌሎች ሰዎች መኖር ያለን የሰጠንን ነገር መክሊታችንን ለሌሎች ሰዎች ያካፈልን መኖር ማለት ነው በጣም ደስ ይላል ምሳሌ የሆነሽ ሰው አለ ለኔ ምሳሌ አባቴ ነው አሁን ላለሁት ለባህሪም ለደረስኩበት ደረጃም ለሁሉም ነገር ምሳሌ የምለው አባቴ ነው። እሺ እንደ አማኝስ በምን አይነት መንገድ ምሳሌ መሆን እንችላለን ብለሽ ታስበልሽ? ምሳሌ መሆን የምንችለው መልካም ስራን በመስራት ነው። ለሰዎች የሆነ ነገር ባለንበት ነገር ማካፈል ወይም ኮንትሪቢዩት ማድረግ ስንችል ነው። ምክንያቱም እኛ የምድር ጨው ነን የዓለም ብርሃን ነን ስለዚህ መልካም ስራችንን ለሰዎች ማሳየት መቻል አለብን ማለት ነው። በዛ አይነት ለሰዎች ባለን ነገር ላይ ተክተን በመሰራበት ጊዜ ምሳሌ መሆን ይችላልን ብዬ አስባለሁ። በጣም አሪፍ። ከአገልግሎት አንጻርስ በሚኖርበት ማህበረሰብ ውስጥ እንዴት ተጽዕኖ መፍጠር እንችላለን? ከአገልግሎት አንጻር ልክ እንዳልኩሽ ነው የተሰጡን የተለያዩ ነገሮች ይኖራሉ። እነዛን ነገሮች በቅንነት ለሰዎች በማካፈል ሼር በማድረግ መልካም ነገሮችን በማሳየት እነሱን በማገልገል ያው ለሰዎች ምሳሌ መሆን እንችላለን ማለት ሰውን ወይ መጥፎ ስራው ነው ወይ ጥሩ ስራው ነው የሚገልጸውና አንቺ ጥሩ እስከሆንሽ ድረስ ባለሽበት ነገር ላይ መልካም እስከሆንሽ ድረስ ሰዎች ለሰዎች ምሳሌ ማትሆኝበት ምክንያት አለ ብዬ አላስብም። እሺ ልዩ ገጠመኛለሽ? በጣም ብዙ ገጠመኝ በተለይ ከስራ ጋር የተያያዘ ብዙ ገጠመኝ አለኝ። ከስራ ጋርና ከስሜ ጋር የተያያዘ ብዙ ገጠመኞች ያጋጥመኛልና በተለይ ከስራ ጋር ቅርብ ጊዜ ሆነውን አንድ ድንገርሽና ጎንደር ዩኒቨርሲቲ ጎንደር ሄደን የርቀት ተማሪዎችን ፈተና እንፈትን ነበር እና እኔ ሱፐርቫይዘር ነበርኩ እንዳጋጣሚ ከዛ ፈተና ሄደን በሚፈተንበት ጊዜ ብዙ ክላሶች ናቸው የሚፈተኑ ተማሪዎች አሉት 10 15 እስከ 20 ድረስ የሚሆኑ እንደ ሴክሽን ማለት ነው ብዙ ተማሪዎች አሉና ፈተናው ተጀመረ ፈታኞች እየፈተኑ ነው ከዛ ሄድኩኝ እኔ ቼክ ለማድረግ ያለውን ነገር በሚሄድበት ሰዓት ሌሎቹን አደረኩኝ ያው ሰዓቱ ገና ስለነበር ወደ መጨረሻ አካባቢ ላይ ስደርስ ልክ ክላስ ውስጥ ስገባ ውጪ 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 ያለኝ አስተማሪው ማለት ነው ከዛ በጣም ደነገጥኩኝ ደንግጬ ወደ ኋላ ተመለስኩኝና ቆንኩኝ ምንም ማድረግ አልቻልኩም ከዛ ምንድነው ቆንኩኝና አጠበቅኩት እስከሚወጣ ድረስ እስካሁን ድረስ የታርፍደሽ ነው ምናምን አለኝ ተማሪ መስለሽማ ከዛ በኋላ አረ ተማሪ አይደለሁም ሱፐርቫይዝ ላደርግ ነው ምናምን አልኩትና ከዛ እሱም ደነገጠ ይቅርታ ምናምን አለኝ በኋላ ላይ ከዛ ተመለስኩኝ ማለት ነው ይሄ ቅርብ ጊዜ የሆነ
የሚገርም ነው። እንግዲህ አሁን ደግሞ አገልግሎት ክፍሉ ያዘጋጀው የእጣ ጥያቄ አለ። አንሺና ጥያቄውንም መልሱንም ትነግሪያለሽ። የዓለም ጤና ድርጅት ስንት አባል ሀገራት አሉት? ሞክሪ ብትበይ 150 ጥሩ ግምት 194 ናቸው። እሺ ተመልካቾቻችን እንግዲህ እንደዚህ አይነት ጥያቄዎች እንንጠይቀው በሁሉም አቅጣጫ ግንዛቤ እንዲኖረን ነው። ስለሙያሽ አንዳንድ ነገሮችን ንገሪን። ሙያዬ እንግዲህ ስነ ምግብ ነው። ሰዎች ጤናማ የሆነ አኗኗር እንዲኖራቸው፣ ጤናማ የሆነ ህይወት እንዲኖራቸው ከልጅነታቸው ጀምሮ እስከ እርጅና ድረስ ምን ምን አይነት ምግቦች መመገብ አለባቸው የሚለውን የሚያጠና ነው። በአጠቃላይ ሰውነታችን ውስጥስ ምግብ ከገባ በኋላ ምንድን ነው የሚያደርገው፣ እንዴት ነው ጤናችንን የሚያስተካክለው የሚሉትን ነገሮች አካቶ የሚይዝ የስራ አይነት ነው ማለት ነው። እሺ እስቲ አሁን ደግሞ ወቅታዊ ስለሆነው ስለ ኮሮና ቫይረስ ምን ያክል ግንዛቤ አለሽ? ኮሮና ቫይረስ ዓለም አቀፍ ወረርሽኝ ነው። እስካሁን ድረስ መድኃኒትም አልተገኘለትም ክትባትም አልተገኘለትም። እንግዲህ እስካሁን ድረስ ማለት ነው ዘር፣ ሃይማኖት፣ ቀለም ምንም ነገር ሳይለይ ሁሉንም ሰው እያጠቃ ያለ በሽታ ነው እና ምንም እንኳን እንደዚህ አይነት በሽታ ቢሆንም ግን እኛ ደግሞ መከላከል የምንችለው አይነት በሽታ ነው ማለት ነው። የመከላከል ዘዴዎቹን ያው World Health Organization የዓለም ጤና ድርጅት ነግሮናል። እነዛን ነገሮች በመከተል እጃችንን በመታጠብ አካላዊ እንቅስቃሴ በማድረግ እንደገና ደግሞ ማህበራዊ ርቀታችንን በመጠበቅ ወይም ግላዊ ርቀታችንን በመጠበቅ መከላከል የምንችለው ነው። ይሄንን ያህል አውቃለሁ። እሺ አሁን ደግሞ እስቲ በሙያሽ በዚህ በሽታ ላይ ምን አይነት ነገር እያደረግሽ ነው? በሙያችን አሁን እኛ ማድረግ የምንችለውም እያደረግንም ያለውም አዌርነስ ክሬት ማድረግ ነው በማህበረሰቡ ውስጥ ማለት ነው። እውቀት እንዲኖር ስለ አመጋገቡ በዚህ ወቅት እንዴት መሆን እንዳለበት መግለጽ ነው። ግቢ በነበረበት ሰዓት ከመዘጋቱ በፊት ስናደርግ የነበረው የግቢው ማህበረሰብ እና ተማሪዎችን የእኛን ተማሪዎችን ሰብሰብ አድርገን የእውቀት ግንዛቤ ማስጨበጫ ነገሮችን እንሰጥ ነበረ። ከተዘጋ በኋላ ግን ያው አብረን በመተባበር ከሌሎች ከአይቲ ባለሙያዎች ጋር በግቢያችን ላይ ባለው ዌብሳይት ላይ አንዳንድ ነገሮችን እንለቃለን ማለት ነው፣ በማህበራዊ ድረገጾችን። እስከ ዛሬ የሰራ ነው እሱን ነው። ምክንያቱም ቤት ውስጥ ነው የምንቀመጠው፣ ሰው አግኝተን ግንዛቤ መፍጠር አንችልም። እነዛን ነገር ነው እያደረግን ያለ ነው ማለት ነው። ግን ከዚህ በኋላ ምን መሰራት አለበት መሰለሽ? ከፍተኛ የሆነ ጥናትና ምርምር ያስፈልጋል። በማህበረሰቡ የሚጠቀሟቸውን የምግብ አይነቶች ለይቶ የትኛው ምግብ ነው ቶሎ ለማገገም የሚረዳው፣ የትኛው ምግብ ደግሞ በሽታውን ለመከላከል ይረዳል የሚሉት ነገሮች ከፍተኛ ጥናት የሚጠይቁ ነገሮች ናቸው። እነሱም ደግሞ መስራት የሚችለው ያው ይሄ የተማረው ማህበረሰብ ነው ማለት ነው፣ እኛንን። አሁን ላይ ባለው መረጃ የሚመከሩ ነገሮች አሉ? ይሄንኛው ምግብ ያድናል፣ ይሄንኛው ምግብ በሽታውን ይከላከላል ተብሎ የተቀመጠ ምንም አይነት ምግብ የለም። አሁን ለምሳሌ ነጭ ሽንኩርት ምናምን እየተባለ ስላለ የምትይኝ ነገር ካለ እሱ ጥሩ ባህል ነው። በነገራችን ላይ ነጭ ሽንኩርትና ዝንጅብል መብላታቸው የኛ ማህበረሰብ መመገባችን አሪፍ ነው በጣም። ምክንያቱም ነጭ ሽንኩርትና ዝንጅብል በሽታ የመከላከል አቅማችንን ያሳድጋሉ። እንደገና ደግሞ ጀርም ፋይት የማድረግ ባህሪ አላቸው በተፈጥሯቸው። በመቶዎች የሚቆጠር ንጥረ ነገሮች ነው በውስጣቸው ያለው እነዚህ ነጭ ሽንኩርትና ዝንጅብል። ችግሩ ምንድን ነው? የተሳሳተ ደግሞ አመለካከት አለ። በሽታው አይዘኝም ወይም ደግሞ ከበሽታው ያድነኛል ብሎ የማሰብ ነገር አለ እንጂ እነዚህ ነጭ ሽንኩርትና ዝንጅብልን መመገብ በጣም ጥሩ ነው። የበሽታ የመከላከል አቅማችንን ያሳድጋሉ፣ ስለዚህ አያድኑ። እንደዛ የሚል ጥናት እስከዛሬ ድረስ የለም። በጣም አሪፍ። ያው እንግዲህ ከሙያሽ አንጻር ሪፍሌክት እንድታረጊው ስለፈለኩኝ ነው። እሺ በመጨረሻ መናገር ማስተላለፍ የምትፈልጊው ነገር ካለ በዚህ በኮሮና ዙሪያም ሊሆን ይችላል፣ ወይም ደግሞ ለወጣቱ ይህንን መናገር ይህንን ማለት እፈልጋለሁ የምትይው ነገር ካለ ድሉ ልስጥሽ። መጨረሻ ላይ ማለት የምፈልገው ነገር ምንድን ነው? ወጣቱ የተመጣጠነ ምግብ መመገብ አለበት። በዚህ ወቅት እነዚህ በሽታ ተከላካይ የምንላቸው ቫይታሚን እና ሚኒራል የያዙ አትክልትና ፍራፍሬዎችን በደንብ መመገብ አለበት። እንደገና ሌላው ደግሞ ከስምንት እስከ አስር ብርጭቆ የሚሆን ውሃ በቀን ውስጥ ቢያንስ መጠጣት አለበት። ምክንያቱም የሰውነታችን ሙቀት
የእንቅፋት መጠን ሲጨምር ምናልባት እንኳን በበሽታው ብንያዝ ይሄ የሚቆጣጠርልን ውሃ ስንጠጣ ነው። ስለዚህ ያንን ነገር ማድረግ አለብን። ሌላው ደግሞ አካላዊ እንቅስቃሴ ስለማይኖር ቤት ውስጥ ስለሆነ ሰው ብዙ ጊዜ የሚያሳልፈው ያልተፈለገ ውፍረት ተያይዞ ሊመጣ ይችላል በዚህ ምክንያት ማለት ነው። ስለዚህ አመጋገባችንን ከእንቅስቃሴያችን ጋር መመጠን አለብን። አንድ ሰው ቢያንስ በሳምንት ለአምስት ቀን ለ30 ደቂቃ የሚሆን እንቅስቃሴ ማድረግ አለበት ማለት ነው። ውጪ እየወጣን የፀሐይ ብርሃን ማግኘት አለብን ግቢ ውስጥ አካባቢ፣ ምክንያቱም አንዳንድ ንጥረ ነገሮች ከፀሐይ ብርሃን የሚመረቱ ስላሉ እነሱን ማግኘት ስላለብን ማለት ነው። እንደገና እንዳልኩሽ ነው፣ ጥሬ ስጋዎችን እንደ ስነ ምግብ ባለሙያ ጥሬ ስጋ መመገብ የለብንም። እንደገና ደግሞ እነዚህ ካፌን ያላቸው መጠጦችን ለምሳሌ እንደ ሻይ ቡና ከምግብ ጋር አብረን መውሰድ የለብንም። ቢያንስ ከአንድ ሰዓት ተኩል በፊት ወይም በኋላ ከምግብ በኋላ ነው መመገብ ያለብን። ምክንያቱም እነዚህ በሽታ ተከላካይ የሆኑ ንጥረ ነገሮች በዛ ነገር የመዋጥ ባህሪ ያላቸውና ከሰውነታችን እንዲወገዱ ነው የሚሆኑት። ስለዚህ እነዚህን ነገሮች ማስወገድ አለብን። ከዚህ ጋር አያይዤ ደግሞ የመጀመሪያው ማድረግ አለባቸው ብዬ ወጣቶች የምመክረው ነገር ምንድን ነው? መጸለይና ንስሐ መግባት አለባቸው በዚህ ወቅት ማለት ነው። መጨናነቅ አያስፈልግም፣ ጸልዩ እንጂ አትጨነቁ ነው መጽሐፍም ሲናገር የሚለው። ስለዚህ ያው ብንኖርም ኖርን ይህን ጊዜ ከሚያልፉት ጋር ያድገን፣ ባንኖርም ደግሞ አሟሟታችን ወይም ቀጥሎ ያለው ህይወታችን ያማረ እንዲሆን በደንብ እንጸልይ፣ ያለንን ከእግዚአብሔር ጋር ያለንን ግንኙነት በደንብ እናሳድግ፣ ንስሐ እንግባላለን። እሺ ተመልካቾቻችን፣ ከሀያት ጋር የነበረን ቆይታ እዚህ ጋር እንጨርሳለን። በሚቀጥለው ሳምንት ከሌላ እንግዳ ጋር እንቀርባለን። መልካም ጋዮስ። ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ